العلم أشرف مطلوب وطالبه لله أكرم من يمشي على قدمي بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله على سيدنا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته ውድ የተከበራችሁ የሱና ትምህርት ቤት ተማሪዎችና ሌሎችም ይህንን ትምህርት የምትከታተሉት በሙሉ ዛሬ ቢእዝንላሂ ተላ መደበኛ ትምህርታችን ሳንጀምር በፊት ለተማሪዎች የሚገባቸው በጣም ወሳኝ የሆነ ምክሮችን የያዘ የግጥም ቤቶችን በታላቁ ዓሊም ሐፊዝ እብን ሐከም አላ ራሕመት እና በሳቸው የተጻፈ ግጥም አንድ ላይ የምንመለከት ይሆናል ግጥም ወደ ስምንት ቤት ነው ያለው እነኚህ ግጥሞች በጣም አስፈላጊና በውስጡ ወሳኝ የሆነ መልእክትን የያዙ ስለሆነ ለተማሪዎች ይህንን ግጥም አስቀደሙ በጣም አስፈላጊ ሆኖ ስለታየኝ ብዝኒላ ተዓላ ይህንን ግጥም እንጀምራለን ግጥሙ ከመጀመራችን በፊት አንድ ሁለት ነጥቦችን መናገር ፈልጋለው እንደ መግቢያ አወለን ተላላቅ ዑለማዎች ሰለፈን ወከለፈን ቀደምት የነበሩ አሁንም ለኡማ ዲኑን ለማስተላለፍ በሚጥሩበት ጊዜ ሁለት መንገድ ነበረ የተራመዱት ኪታብን በሚጽፉበት ጊዜ ማለት ነው አንደኛው ነስር ይባላል ሁለተኛው የኪታብ አጻጻፍ መንዙማ ወይንም ሽዕር ይባላል ለምሳሌ ማለት የግጥም ተቃራኒ ማለት ነው ለምሳሌ ኡሱሉ ሰላሳ ቀዋኢዱ ልአርባ ኪታቡ ተውሒድ አቂዳን በተመለከተ እንደዚሁም ሌሎችም ትምህርቶችን በተመለከተ ግጥም ባልሆነ መልክ የተቀመጡ ኪታቦች ወይም የተቀመጡ ጽሁፎች ነስር ይባላል ሁለተኛው አጻጻፍ ደግሞ ብዙም ባይለመድም በግጥም መልክ ያስቀምጣሉ ዑለማዎች አቂዳን በተመለከተ ሙስጠላ ሐዲስ ሱል ልፍቅ ሌሎችም ትምህርቶችን ምክሮችን በግጥም መልክ ያስቀምጣሉ እነዚህ ግጥሞች አንዳንዱ በጣም ረጅም ነው ኢብኑ ቀይም እንዳስቀመጡት ኑንያ ሌሎችም ደግሞ አጠርያሉ ያሉ አሉ ሌሎቹ ደግሞ በጣም አነስ ያሉ ደግሞ አሉ ባረከላ ፊኩም አንደኛው እሱ ነው ሁለተኛ ደግሞ መግለጽ የምፈልገው በግጥም መልክ ዑለማዎች አንዳንድ ምክሮችን ትምህርቶችን ዛሬ እንደምንመለከተው ለጣሊበ ልዕልም የሚዘጋጀው የተዘጋጀው ግጥም እንደምንመለከት እንሻ አላሁ ተላ ይህንን መሰረት አድርገው አንዳንድ ሰዎች የተለያዩ ሽብሃ የተለያዩ ምክንያት ሊያደርጉ ይችላሉ ይህንን ኪታብ ተመልክተው እነሱ እንደማናቸው ነሺዳን ስራቸው አድርጎ መንዙማ ወይም ነሺዳ ተሰብስበው ነሺዳ የሚያድርጉ ሰዎች ተመልከቱ ዑለማዎች ራሳቸው አንዳንድ ኪታብ ሲጽፉ ምን ይጠቀማሉ ግጥም ይጠቀማሉ ስለዚህ ግጥም ያለ ነገር ነው ስለዚህ ማስረጃ ይሆን ልንላል ይላሉ ምኑ እነዚህ ግጥሞች ለምኑ ለነሺዳ ወላኪን በጭራሽ ለነሱ ማስረጃ ሊሆንላቸው አይችልም ሊአነሁ እነሱ ነሺዳ በአሁኑ ጊዜ የያዙት በጣም በተደራጀ ሁኔታ ዜማ ተደርጎለት አንዳንዱ ደሞ ከዛም አልፎ ተርፎ የሙዚቃ መሳሪያ ያለበት መድረክ ተዘጋይቶለት አንድ የዳዕዋ ስልት እስሉቡ ዳዕዋ ወሳኢሉ ዳዕዋ ተደርጎ ተወስዶ ሰው እየተጠቀመ ነው ስለዚህ ዛሬ ስለዛ ለመነጋገር አይደለም ነገር ግን እግር መንገዳችን አንዳንድ ሹባዎች እንሻ ተዓላ መናገር መቻል አለብን ባረከ ላ ፊኩም እናንተም ማወቅ መቻል አለባችሁ ሀዚህ መድረሳ መድረሳ ይሄ ትምህርት ቤት ሱና ትምህርት ቤት አላ ስብሓነ ወተላ ነቢያችን ለ ላ ለም ትቶላቸው የሄዱትን الله سبحانه وتعالى لنبي ياتشن يسطوتن نبي ياتشن دمو لسحابوش تتو يهدوت لنيا تتو من چو چو يمن ماربت تمرتبت يهونال بإذن الله تعالى اللهم جعلنا من أهل السنة اللهم جعلنا من أهل السنة يا نبي الله عليه وسلم من قرر يميكتلو سووش الله يدرقن لمن دنك يكهولم تفاتس ከጥመት መዳኛ ነቢያችን ሱናዬ መከተል ነው ብሎ ስላስጠነቀቁን አለይኩም ቢሱነቲ ብሎ ነቢያችን ስለ ላ ወሰለም አስጠንቅቆናል ከጥመት ለመዳን ትምህርት ቤታችንም የነቢያችንን ለ ላሁ ወሰለምን ሱና በአቂዳቸው በአክላቃቸው በዒባዳቸው የምንማርበት ቦታ ይሆናል አላህም እንደዛ ያድርግልን ብእዝንላህ ተላ ያ እስከሆነ ድረስ አንዳንድ እንከኖች በዲን ውስጥ የገቡት ቢዳዎችን በዲን ውስጥ የገቡትን ሽርኮችን የተለያዩ ነገሮችን ግልጽ የምንናገርበት ግልጽ የሚሆንበት ቦታ መሆኑን ሁላችንም መገንዘብ መቻል አለብን ተፍሲር ስንማር ሐዲስ ስንማር ሐታ ስንማር በተገኘው አጋጣሚ ሐቅን ለመናገር ሐቅን ለማድረስ ሐቅን ከፍ ለማድረግ ነው ኢንሻአላሁ ተዓላ የታሰበው ስለዚህ እንደዚህ አይነት ግጥም ስንቀራ አንዳንዶቻችን ውስጣችን ሊመጣ ይችላል ነሺዳ ዑለማዎች ከልክሏል እየተባለ ነው ነገር ግን እንደዚህ አይነት ግጥም የሆንና ዑለማዎች ከስንት መቶ ዓመት በፊት እያዘጋጁ ነው ታራ እንዴት ነው ለምንድንነው ነሺዳ የሚከለከለው ነገር የሚከለከለው ተብሎ እንደዚህ አይነት ነገር ውስጣችን እንዳይመጣ ነው ይህን ነጥብ የጠቀስኩት ማለት ነው ስለዚህ ዑለማዎች አህልሱነቲ ወልጀማ በዚህ ዘመን ነሺዳን በአይናቸው የተመለከቱ በጆራቸው የሰሙት ብዙ ፈትዋዎች ሰጥተው አልፏል ዛሬ አሁን ያንን ፈትዋ ለመነጋገር አይደለም ግልጽ ነው ተማሪዎች ስለዚህ ዑለማዎች በስንት መንገድ ነው ዲኑን ያስተላለፉልን ጥያቄ ነው ነቃ በሉ እንቅልፍ የያዘው ሰው ደግሞ ነቃ ይበል እናንተ ጋር መሽተዋል ዑለማዎች ይህንን ዲን ለማድረስ ስንት መንገድ ነው የተጠቀሙት ኪታብ ሲጽፉ ቁጥር ብቻ ጻፉልኝ ባረከ ፊኩም ስንት መንገድ ይብ አንዱ መንገድ ምንድነው በአረበኛ በአረበኛ አንዱ መንገድ ምንድነው ነር ነር ማለት የግጥም ተቃራኒ ማለት ነው ሁለተኛ ደግሞ በግጥም በሽዕር ወይም በመንመ በዛ አይነት መንገድ ነው ምን ያደረጉት ኪታቡን የጻፉልን طيب ይሄንን ሁለት ነጥቦችን ከተናገርኩኝ በኋላ ቀጥታ ወደ ግጥሙ እንሄዳለን ባረከላሁ ፊኩም ይህ የግጥሙ ባለቤት ሓፊዝ እብን ሐከም ብዙ ኪታቦችን ጽፏል በሙስጠላ ሐዲስ ጽፏል በአቂዳ በኩል ብዙ ሰዎች እናቃለን ሁለት መቶ ጥያቄ ሱአል ወልጀዋብ ማዛ ፊ ልአቂዳ በአቂዳ ሁለት መቶ ጥያቄዎችን يا هذا كتاب الزجاجي تونا الزجاجي أنا طيب ودى من نجد الزلاد بإذن الله تعالى من للشيخو إهنن قد أمسي جمره يا بين سن يا طالب العلم لا تبغي به بدلا فقد ظفرت ورب اللوح والقلم بارك الله فيكم يا طالب العلم أنت يوكات فلاجي وهي وكاتن بلا يتزاجاج وكات على علمه هو كتاب الله وسنة رسولي صلى الله عليه وسلم يا يا حديث من النبارك الله فيكم آه اي يا طالب العلم انت يا وكات فلاجي وي بلا يتنسى هوي لا تبغي به بدلا ላ ማለት እንዳትፈልግ እንዳትሻ ማለት ነው ብሂ አይ ቢልዕልሚ እማራሎ ብለ እ ጭጋ እንደምታያችው ብሂ ምንድነው ኣይ ቢልዕልሚ ባረከላ ፊኩም ላ እንዳትፈልግ እንዳታደርግ ማለት ነው ብ አይ ቢልዕልሚ እውቀትን ትተ ማለት ነው እውቀትን እማርሎ ብለ ዲንን እማርሎ ብለ ከተነሳ በኋላ አንተ ማድረግ ያለብህ ይላሉ لا تبغي ان تفلق به اي በደለን ማለት ቅያሪ ምን ማለት ነው እዚች ዲንን ለመማር ለማማር ክስትነሳ እንማራለው በለ ስትነሳ ብዙ መሰናክሎች ይመጣሉ ብዙ መሰናክሎች ሲመጡ እነዛ መሰናክሎችን ተጠንቀቅ ነው ባጠቃላይ ምክሩ እዚች ጋር يا طالب العلم لا እውቀትን እፈልጋሉ ብለ የተነሳ ሆይ በእውቀት ምትክ ሌላ ነገር እንዳትተካው እንቅልፍ ሊመጣ ይችላል ዱንያ ሊመጣ ይችላል የተለያዩ ነገሮች ሊመጣ ይችላል በዕልም ቦታ ሌላ ነገር እንዳትተካ ይም እንደዛ ካደረክስ ፈቀድ ማለት እርግጥ ማለት ነው እርግጥ ዘፊተ ዘፊርተ ማለት ምን ማለት ነው ይ ፉዝተ ፊዱኒያ ወለአራ በአዱኛም በአክራም ተደሳሽ ትሆናለህ ስኬታማ ትሆናለ እንደማለት ነው ስኬታማ ትሆናለህ ወረቢ ለውሒ ወልቀለሚ ወረቢ ለውሒ ሼኹ ፈቀድ ብሎ እርግጥ ብሎ ካረጋገጠ በኋላ ምኑን ያረጋገጠው ዘፊርታ ዘፊርታ ማለት ስኬታማ ትሆናለ ብሎ برغت ان ينتك تناغر لأن دقنا دمو إهن نغر بطام تبق وربي درق ورب اللوحي والقلمي ورب لو أمنا اللو يتن يو قيتا لوحي لوحي مالت لوح المحفوظ وين قيتا مالتنا وينم يلوح المحفوظ قيتا يهنا مالتنا والقلمي قلم يفتر قيتا لوحنا قلم بفتر قيتا أمنا اللو من عليه اللوم تدساجتو هنا ስኬታማ ትሆናለ ዕልምና ሌላ ነገር ሚዛን ላይ ሲመጡብ ዕልምን የምትወስድ ከሆነ ምን ትሆናለ ማለት ነው ስኬታማ ትሆናለ ስኬታማ መሆን አንደኛ ስ ነው ስ ስንል ውስን በሆነ ሁኔታ በምንድን ነው ስኬታማ ትሆናለ በልም በእውቀት ስኬታማ ትሆናለ ሌላው ደግሞ አም የሆነ ስኬት ደግሞ ምንድን ነው የውም አልቅያማ ስኬታማ አለ በዕልሚ ሰርተ ተምረ ሰውን ወደዛ ዕልሚ ጠርተ ያን ሁሉም መቼ ነው ዕልምን ለመማር ዝግጁ ኮንክ ነው ስለዚህ ያ ጀማእት ከር ወረቢ ለውሒ ወልቀለሚ በለውሒና በቀለምን በፈጠሮ ጌታ እምልለው ብሎ ሸኩ ያረጋግጣሉ ማለት ነው ስኬታማ እንደምትሆን እዚ ጭጋ ሸርሒ እያደረጉት እዚ ጭጋ ነው ወረቢ ለውሒ ወልቀለሚ ብለው በለውና የቀለምን ጌታ እምል አለው ለምን አለ አላህ የፈጠረው ብዙ ነገሮች አሉ ወረቢ ሰማዋት ወልአር ለመን አልለም ለምንድነው ይላሉ ይህንን ታብ ሸር ሲያደርጉ የእውቀትን ደረጃ ለመግለጽ ነው አሉየእውቀትን ደረጃ ለመግለጽ ነው እውቀት አብዛኛው ደረጋል ለውሕ ማለት የሚጻፍበት ነገር ማለት ነው ወልቀለሚ ማለት ደሞ የሚጽፉበት እርሳስ ወይም ባረከላ ፊኩም እርሳስ ወይንም ስክሪፕቶ ማለት ነው ባረከላ ፊኩም አብዛኝ ሰው እውቀት ሲማር የሚጠቀመው ስለዚ ለውሕና ቀለምን ሸይኩ የመረጠበት ምኪናት ምንድነው የእውቀትን ደረጃ ለመግለጽ አንድ በሉ ሁለተኛ ደሞ ይላሉ

እንግዲህ ስለ ጣለብ ልዕም እየተናገረ ነው ወይስ እንደዚሁ ስለ ቴሌፎናችሁን ይዛችሁ ቁጭ ብላችሁ እያዳመጣችሁ ነው ቴሌፎኑን በእጃችሁ ይዛችሁ ኮምፒውተር ብቻ በይጃችሁን ይዛችሁ የምታዳምጡ ከሆነ ለስቱም ጣልብ ልዕልም ባረከ ፊኩም ትክክለኛ ጣሊብ አይደለንም ራሳችን እንፈትሽ ያልገባን ቃላቶችን መጽፍ አለብን አንዳንድ ነጥቦችን መጽፍ አለብን سلزي يا طالب العلم بلو شيخو يا جمروس سلن يا مكري يا ستانو سلزي ينين ينين ملكتال بدم مدرجن مدمت مشالا طيب سلزي ودن تروس ملس ورب اللوح والقلم يا وركاتنا يا لوح لوحنا يا قلم بلو الله ما لبت مكينات الله نعم عون دياستاوسنو ما طالب العلم يا مسفبت إجبا منورو الله سبحانه وتعالى يمياء ورقته چون يمياي بات الله سلسله يعني مزغان الله الله سبحانه وتعالى من دنو ما لبت لا الله بارك الله فيكم يسمّن طيب كذاب هلا شيخ من الالو وقدس العلم وعرف قدر حرمته في القول والفعل والآداب فالتزمي ولتن على يمين وقدس العلم قدس مالت الزيتشيكا تقديس مالت من ما ماترات مالتنا تنظيف مالتنا مازدات علم مازدات كمن مما لا ينبغي له علم يما يقبعون ونقر ويم علم كما ونقر ما مازدات ጥርት ማድረግ ምን ምን እንደሆኑ ሼኹ ይመጣልናል ወቀድስ ልዕልመ ዕልምን ምን አድርግ አጥራው ከማይገባው ነገር ከተለያዩ ቆሻሻ የሆኑ አስተሳሰብ ከተለያዩ ንያ የመበላሸቱ ጉዳይ ዕልምን በተመለከተ እነዚህ ነገሮችን በሙሉ ወቀድስ ልዕልመ ዕልምን ምን አድርግ የማይገባው ነገር ከዕልም ጸዳ አድርግ ማለት ነው ምን ምን እንደሆነ እንመጣበታለን ሼኹ አሁን እዚች ጋር እንደ አርስት ነው ያስቀመጡት ልክ እንደ አርስት እንደ ዋና ዋና ነጥብ እንደ መግቢያ ነው እዚች ጋር ያስቀመጡት ማለት ነው ወቀዲስ العلم علما كما ነገር ጸዳ አድርግ ማለት ነው ማድረግ ያለብህ ያለብ وعرف قدر حرمته ማለት እወቅ اوك قدر حرمته ደረጃ درجه ማለት ነው ማለት ነው حرمته مالت كبرون يا علم كبر مردات ألب إلان بارك الله فيكم سلزي وقدس العلم وعرف قدر كبر مالتنا حرم يعني قدر مالت درجة حرمته يكبرون درجة أوك علم من الله درجة الله يا جماعة وقدس من الله قرآننا حديث يمن مارو قدائي درجة الله نعمانو تلق درجانو تلق ستوتانو يتمارسون يالتمارسو اوكولا الله سبحانه وتعالى بقرآن تناقرال يتمارسون يالتمارسو بتلي دين الاسلام اوكولا الى اللم وفي العبادة وفي الاخلاق وفي السلوك بهل نجر درجان له علم علم يتمارنا يالتمارسو الى اللم ል የስተው ላ አላ ስ ይሆናሉ ወይ የተማረና ያልተማረ ሰው ላ የስተውን ጭራሽ እኩል አይሆንም ስለዚህ ዕልምን ለመማር የተዘጋጀ ሰው የዕልምን ደረጃ ማወቅ አለበት ያንን የእውቀትን ደረጃ የዕልምን ደረጃ በምን አይነት መንገድ ነው የምናቀው ይ ይቀጥላሉ ፊልቀውል በንግግራችን በአንደበታችን የእውቀት ምንነትና ደረጃውን በምንናገረው ነገር ማሳየት አለብን በምንናገርበት ነገር ተቅዲስ ማድረግ አለብን ፊልቀውሊ ስንል እዝችጋ በደም አዳምቱ በንግግር ምኑ ምንነ በንግግር ተቅዲሱ ልዕልም ቀድሩን ማወቅና ተቅዲስ ማድረጉን በምንድነው በንግግራችን ነው የምናሳየው ለምሳሌ ተቅዲስ ለማድረግ ለማጥራት ወይንም ለማስወገድ ንለዕልም የማይገባው ነገር በምላሳችን አለመናገር ባረከ ላሁ ፊኩም ወልፊዕሊ በተክባር ደሞ ማሳየት አለብን የቀውልን የፍዕልን ምን እንደሆነ ምሳሌዎቹ ሼኩ ያመጣልናል ባረከ ላ ፊኩም እዚ ችጋ ግን እንደ አርስት እንዲገባን ይገባል እያንዳንዱ ቃልና መልእክቱ ሊገባን ይገባል

ናም ተቅዲምና ተአኪር አለው ንአንዱን ቃል ማስቀደም በትርጉም ደረጃ ምንድነው ፈልተዚምበ በትርጉም ደረጃ ምድው በአቀራር ደረጃ ፈልተዚም አዳበ ፈልተዚም ማለት ትኩረት ሰተ ምን አድርገው ተግባር ላይ አውለው ኢልትዛም አድርግ ከዛ ዝንፋት ትበል ምኑን ወልአዳበ ስነ የምን ስነስርዓት ስርዓት የዕልም ስነ ስርዓት የዕልምን በተግባር ላይ አውል ኢልቲዛም አድርግ ከዛ ላይ ዝንፍ ትበል ስለዚህ ይሄን ሁሉ የምናደርገው ለምንድን ነው ዘፊርታ እርግጥ ተደሳች ተደሳችና ስኬታማ ትሆናለ ብሎ ሼሁ የተናገሩትን ኬት ነው የምናገኘው እንደዚህ አይነት ባህር የተላበስን ከሆነ ነው እዚች ጋር ወልአዳ ፈልተዚ ሚሲል አዳቦቹ ምን ምን ናቸው እንመጣበታለን የዕልም አዳብ ምን ምን እንደሆነ እንሻ አላሁ ታላ አንድ ላይ እንመለከታለን ከዛ በኋላ ሼሁ ምን ይላሉ ወጅሀድ ቢዓዝሚን ቀውይን ለንፊናአ ለሁ ለው ያዕለሙ ልመርዑ ቀድረ ዕልሚ ለምየነሚ ወጀ ወጀሃ ማለት ጥረት አድርግ ምን ይነት ጥረት ነው ምታድርገው ምን ይነት ታታሪነት ምታሳየው ሪነትህን ሳይ ማለት ወጀ ሪነትን ሳይ በምን ይነት ዝሜን ቆራጭ ሆነ ቁርጥነት ያለበት ቆራጭ የሆነ እጅትሃድ ቆራጭ የሆነ ልፋት ያስፈልጋል ያ ደግሞ ልፋት ዓዝም ደግሞ ምን አይነት ነው ቀውይን በጣም ጠንካራ የሆነ ማለት ነው ቀውይን ማለት በጣም ጠንካራ የሆነ ውሳኔ ምንም ነገር የማይበግረው ማለት ነው ምንም ንፋስ የማያወዛውዘው ማለት ነው ስለዚህ ቆራጥነት ሊኖረን ይገባል በምን ላይ በዕልም ላይ እስኪ ጓደኛዬ ተምሯልና እኔም ልማር እስኪ ጓደኛዬ اوقت يتمارنا اوننس لمرار دي كمان انا كمان انسالو بمالت بذات وقت اساي هون بحزم بقراطنا بقى خلاص اني علم يسللنيان راسني ميقيرو علم نو اللهن بتكلم متجزاو بحلم نو ود الله متقربو بعلم نو طرو مسلمن نو يملو نجر بارك الله فيكم بعزم قوي قرط يالا وساني ነገር ግን ምንድነው ላላ ያለ ሳይሆን ቀውይን ጠንከር ያለ ባረከ ፊኩም ዛሬ እህቶቻችን ስለተሰባሰቡ የምንማር ከሆነ ዛሬ ወንድሞቻችን ስለተሰባሰቡ የምንማር ከሆነ ነገ እንተዋለን ማለት ነው ሸይጣን በቀላሉ የሚያደርገን ባረከ ፊኩም የሚያጠቃን ማለት ነው ስለዚህ ባረከ ፊኩም ወጀሀድ ታታሪነትህን አሳይ በእውቀት ላይ በምን አይነቱ ነው ቢዓዝሚን በቆራጥነት ምን አይነት ቆራጥነት ጠንከራ ማለት ነው ከዛ በኋላስ ለምፊና አለሁ ለምፊና አለሁ ማለት ላ ዳዕፈ فيه ማለት ነው ድካም የሌለበት መሰላቸት የሌለበት አንድ ነገር ሲደጋገም ዛሬም ትማራለ ነገም ትማራለ የሚቀጥለው ሳምንት ትማራለ ምን ይሆናል ማለት ነው መሳነፍ ይመጣል መሰላቸት ሊመጣ ይችላል ነገር ግን ጠንክረ እጅትሃድ አድርገ አንዳንድ ሰው እጅትሃድ ያደርጋል ቆራጥነት ያገኛል ቀውይን ጠንከረ ያገኛል ነገር ግን ከእለታት ከእለታት እየተሳነፈ ይመጣል ለንፊና ለሁ ምንድነው ባረከ ፊኩም ድካም የሌለበት መሰላቸት የሌለበት ማለት ነው ከዛ በኋላ እዝች ነቢያችን ስለ ላሁ ለ ወሰለም በሐዲሳቸው የተናገሩት ሐዲስ አለ ነቢያችን በሐዲሳቸው የምናሉ አንድ ሰው ማለት ነው ቆራጥነት እንዲኖረው አንድ ሰው በሚማረው ነገር በሚሰራው ነገር በዒባዳው ላይ ቆራጥነት ያስፈልጋል ቆራጥነት ከሌለ የትም መድረስ አይችልም አንድ ሰው ነቢያችን ስለ ላሁ ወሰለም ዱዓ ያደርጉ ነበረ አላሁመ እኒ አስአሉከ አثባተ ፊ ልአምሪ والعزيمة على الرشد اللهم جيت أيهوي إني أسألك أن يتأيك هاللو الثبات صناتنا تأيك هاللو في الأمر بهوني توج بمسارة ونقر بمهلوم نقر صنات الله ستأي بلو نبيا جن صلى الله عليه وسلم دعا يدر قال له والعزيمة قرات النت على الرشد على الرشد مالت بكأنه من قلعي رشد مالت بقو نقر طرو نقر يجمر كون طرو نقر بقو نقر من قدن العظيمة قرات النت بقرات النت من يزو يجين دهد بمالت نبي صلى الله عليه وسلم من عدر قول دعاء دعا عدر بارك الله فيكم طيب كذابو هلا لو يعلم كذا شيخ يقتلنا لو يعلم المرء قدر العلم لم ينم لو يعلم بياك نورو مرعو مرع مالت عند سو مالت سيتم مرع باله لو يعلم المرء لو يعلم بياك نورو جين لو يعلم بياك نورو المرء عند سو قدر العلم يوكة درجة يوكتن ክብር ቢያውቁ ኖሮ ለምየነሚ አይተኛም ነበረ ሌሉትም ሙሉ በእንቅልፍ አያሳልፍም ነበረ በያቅ ኖሮ ነው እንጂ ቢማና ለምየነም ማለት አይተኛ ማለት ጭራሽ አይተኛም ማለት አይደለም ነገር ግን ድርሻ ይኖረዋል ማታ ላይ የተወሰነ ሰዓት ለዕልም ምን ያደርጋል ጊዜውን ይሰጣል ማለት ነው ቀን ላይ የተማረ ቀን ላይ ያነበበ የቀራውን ነገር ማታ ላይ ምን ያደርጋል ክለሳ ያደርጋል ማለት ነው በዚህ አይነት መልክ የሚያደርግ ሰው የዕልምን ደረጃን ያወቀ ሰው ነው የዕልም ደረጃ ያላወቀ ሰውስ አንደኛ ቀኑ ራሱ አይማርም ሌሊቱንም ሙሉ ወይም ሲተኛ ወይንም የማይሆን ነገር እየተመለከተ እያነበበ ያመሻል ማለት ነው ስለዚህ ማታ ትልቅ ስር አለው ማታ ላይ ትልቅ ስር አለው ለዛ ነቢያችን ስለ አላ ለ ወሰለም ማታ ከእሻ በፊት እንዳተኙዋል ከእሻት በኋላ ደግሞ ቶሎ ለምን ለሱብሒ ለመነሳት ለሰላቱ ላይ ለመነሳት በባህል ላይ ደግሞ ከፈለግ ተነስተን ለመስገድ ስለዚህ ማታ ላይ ማታ ማለት ትልቅ ስር አለው بارك ፊኩም ማታ አለማምሸት ነገር ግን ሱቢ ሳይደር ስበፊ ተነስተን አንዳንድ ነገሮችን እንቅራ ከሻ በኋላም አንዳንድ ነገሮችንም እናነብ እንከልስ በእንቅልፍ ማሳለፍ የለብንም ማለት ነው ስለዚህ አንድ ሰው ቀን ላይ በቀልቡ የገባው ክብር የሰጠው ነገር ነው ማታ ላይም የሚንጸባረቅበት ተመልከቱ ስለዚህ ብዙ ወንድምና እህቶች አላ ይጠብቀንና ማታ ላይ ፎይ ይላሉ ቀኑ ሙሉ ስዞር ነበርኩኝ ቀኑ ሙሉ ስሰራ ነበርኩኝ አሁን እስኪ ዘና ልበል ይላሉ እስኪ ዛሬ እስኪ አሁን ዘና ልበል ይላሉ ከዛ በኋላስ ቴሌፎናቸውን ይወስዳሉ ወይም ቲቪያቸውን ይከፍታሉ የተለያዩ ነገሮች ያደርጋሉ ምን ያደርጋሉ ሌሊቱን ሙሉ እስከ ግማሽ ሌሊት እስከ እኩል ሌሊት የሚያደርጋሉ ያመሻሉ ማለት ነው ከዛ በኋላ ሰላቱ ልእሻ የለም ሰላቱ ሱብሕ የለም ማለት ነው ስለዚህ የዕልምን እውቀትን ደረጃ ያወቀ ሰው ሌሊቱ ሙሉ አይተኛም ለማለት ነው እዚች ጋር ስለዚህ ባረከ ላ ፊኩም በዚህ አይነት መልክ ማለት ነው ሼኹ የዕልምን ምንነትና ደረጃን ይገልጻሉ ማለት ነው ዛሬ እዚች ጋር የተማር ስንት ነው አንደኛ እውቀትና ወዳ ህላ ተመልሰም ማለት ነው ላተብ ብ በደላ ባለው ምንድ የተማርኖ ማለት ነው ሁለት ነገር አሻሚ ነገር ሲመጣብን እውቀት ነው ወይስ ይሄን ነገር ልውሰድ ዕልም ልማር ወይስ እንደዚህ ልማር ገበያ ስንወጣ እየተማርን ያለነው ጥሩ ኪታብ አየን የዕልም ምንጭዮኖ ኪታብ ልግዛ ወይስ ሌላ ነገር ልግዛ ዕልም ማስቀደም አለብን ማለት ነው ስለዚህ አሻሚ ነገር ወይም እልምና ሌላ ነገር ሲጋጭብን እልምን መውሰድ መቻል አለብን በጊዜ ጉዳይ በገንዘብ ጉዳይ በሁሉም ነገር ከዛ በኋላ ዛሬ ያየነው ሌላ ነጥብ ደግሞ ምንድን ጥርጥር የለውም ማለት ነው ምን መሆኑ ባረከላ ፊኩም ደስተኛ መሆኑን ስኬታማ መሆኑን ነገር ግን አንድ ሰው ስኬታማ ለመሆን ላተብ ብ በደላ የሚለውን በጣም ሊያሳስበው ይገባል ያ ማለት ማለት ነው በትርፍ ጊዜያችን ብቻ አይደለም ዕልም የምንማረው ሌላው ነገር በጣም ጊዜ ሰተነው ነገር ግን ዕልም እስኪ ዛሬ ምንም ነገር የማደረገው ነገር የለም እስኪ ለንብብ እስኪ ልቅራ አይደለም በወሳኝ ጊዜ ላይ ትምህርታችን ለመማር እንሞክር ትርፍ ጊዜ አይደለም የሚሰጠው ለዕልም ዋናው ጊዜ ይመሰጠት አለበት ባረከላ ፊኩም ስለዚህ ቆራጥ ሆነን ጊዜ የምንሰጥለት ከሆነ ፈቀድ ዘፊር ተውረብ ወልቀለም ስኬታ ማን ማለት ነው የተማርነው ዕልምም እየገባን ይመጣል የምንማረው ዕልምን ደግሞ እንድንሰራበት አላ ያገራልናል መቼ ትኩረታችን ዕልም ላይ ከሆነ ትኩረታችን ገንዘብ ብቻ መሆን የለበትም ትኩረታችን የተለያየ ነገር ብቻ አይደለም ትኩረታችን ወርቅ መግዛት አይደለም ትኩረታችን ቤት መስራት አይደለም ያ ብቻ መሆን የለበትም ትኩረታችን እንሻአላሁ ተላ እኔ ከእሳት ድኜ አላህ ወደፊት የልጆች እናት የልጆች አባት ሊያደርገኝ ነው እኔ ደግሞ ምንድን ነው ፊኩም ምንድን ነው ማስቀደም ያለብኝ እውቀት መማር አለብኝ የሚለው ነገር የምናስቀድም ከሆነ ስኬታ ማንሆናለን ሌላው ደግሞ ከእልም ፋይዳ ለማግኘት ጥቅም ለማግኘት ምንድነው የዕልምን ክብር ማወቅ አለብን? ወቀድስ ልዕልመ ዋዕሪፍ ሁርመት ብሎ ሼሁ አስቀምጧል። የዕልምን ደረጃ ለማወቅ ዝግጁ እስካልሆን ድረስ የእውቀትን ደረጃ በሶስት ይካፈላል የእውቀትን ሑርመቱ የሱ ደረጃ የእሱ ክብር በሶስት ይካፈላል አንደኛው ባረከላ ፊኩም የምንድነው የምንማረው ኪታብ ለሱ ክብር ሊሰጠው ይገባል ሁለተኛው ኪታቡ ማለት ነው የምንቀራበት ኪታብ ባርከላ ፊኩም ሁለተኛው ደግሞ ትምህርቱ ለትምህርቱ ራሱ ክብር መስጠት አለብን ሶስተኛው ደግሞ ትምህርቱን ለሚያስተምረን ሰው እንሻላ እንመጣበት አለን እነዚህ አሁን ሶስት የጠቀስኩት በግጥሙ ውስጥ አለ ሼኩ እዚያች ጋር ጠቅሷል ነገር ግን እዚች ጋር እንደ መግቢያ ለመጥቀስ ነው ርማ ማለት ደረጃ ማለት ባረ ላ ኩም የል ደረጃ በዚአይነት ሁኔታ ነው የምናድርገው ባረ ላ ኩም ያንን ደሞ በምንድነው ፊ ልውል ወልፊዕሊ ልአዳቢ ፈልተዝሚ በንግግራችን በተግባራችን ዕልምን በተመለከተ የመጡ ብዙ ስነስርአቶች አሉ እንሻ ላሁ ተላ አን ላይ እንማራለን ያንን በሙሉ ተግባር ላይ ማዋል አለብን ያን ጊዜ ስኬታማ እንሆናለን እኛና የማይማር ሰው እኩል መሆን የለበትም አነጋገራችን አጻጻፋችን አካሄዳችን ሐተ አበላላችን ኑራችን በሙሉ ጣልቡ ልዕልም ሌላ ሰው ምንድን ነው እኩል መሆን የለበትም አንድ አይነት መሆን የለበትም ነተቂ ላህ ባረከ ላ ፊኩም ጣልብ ልዕልም በምንጽፈው ነገር ሐታ በቴክስት ላይ በፌስቡክ ላይ የምንጽፈው ነገሮችን በሙሉ መጠንቀቅ መቻል አለብን ላነኩነ ሙተፈሻን መጥፎ ነገር ብዙ ነገርም አለመጽፍ ራሳችን መቆጠብ ያንን እዛ የምንጽፈው ባረከላ ፊኩም ብዙ ነገር ልንጽፍ ይችላለን ያንን ጊዜ የምንጠቀም ከሆነ ባረከ ፊኩም አንድ ነገር ስንጽፍ ለዛ ነገር ኮሜንት የሚጽሁፉ ሰዎችንም እናነባለን እኛ በጽፍ ነው ነገር ላይ ኮሜንት የሚሰጡ ሰዎች ላይ ለነሱ መልስ እንሰጣለን كيس يسأف كوتنا قال من دنو بلو لما يتقزين وزنان هذا كله دياء الوقت يا, يا جماعة طالب العلم كلي لا نسو من لا يتعلبت يميت أقمو نقر بيتشا مسرات تعلبت هذا إن شاء الله التزام ما درقا لب يعني قزينو الله سبحانه وتعالى بمن مارو نقر تكأمنا الله سبحانه وتعالى عند النصر هبت يا درقال በኢንተርኔትና በተለያዩ ቦታ ብቻ አይደለም በአካል አክላቃችን አንድ ላይ ከምንኖረው ሰዎች አንድ ላይ ከምንሰራው ሰዎች መንገድ ላይ ሁሉ ነገር አክላቃችን መስተካከል አለበት እንደዛ ከሆነ ነስተፊዱ ምን ልዕልም ከዕልም ምን ሆናል ማለት ነው እንጠቀማለን አለዚያ ምንድን ነው የኪታብ ጋጋታ ብቻ ነው የሚሆነው የኪታብ ጋጋታ ብቻ እባክ በጣም ብዙ ኪታብ ቀርታለች እገሌ ብዙ ኪታብ ቀርቷል አልዕልም ላቡድ አን ሀያታችን መቀየር አለበት ዕልም አነጋገራችን መቀየር አለበት አካሄዳችን መቀየር አለበት አለባበሳችን መቀየር አለበት አንዳንድ ብዙ ኪታብ ይቀራሉ ነገር ግን አለባበሳቸው ዜሮ ሂጃብ አለባበስ ላይ ዜሮ ስብናላህ يا يتمار شو كتاب ان ديتنا وانشن تكلن يا نبي يا ززوت الله يززون يا ززون حجاب يا لاس لبسش يا مونا اللبت أهل السنة لابد أن نكون أهل السنة في كل شيء في العبادة وفي العلم وفي كل شيء سلزي بندزي يعني عن نيتا هنا لعلم دمو تتاك أمين نونا اللمالتنا لأن هذا دمو نوم من دنو قرات النت سياس لك ما ولا ولي لبنم اسكي لي كتر ويسال كتر لا بعزم قوي قرط يا من دونه بصاني يا صلي قال لنفسي يا شن منقر كزار لا حياه الا بالعلم ما جمرها من دونه لا حياه الا بالعمل ولا وليس وليس له يعني وليس العمل الا بالعلم وليس العلم الا بالاخلاص بارك الله فيكم በዚህ አይነት ሁኔታ መዘጋጀት መቻል አለብን ብዙ ኪታብ መቅራት አይደለም ነገሩ አንድ የቀራ ነው ነገር አዚማ ኖሮን ቁረጠን ቆራጥነት ኖሮን መቀጠልነ የሚቀጥል መሆን አለበት ባረከላ ፊኩም ሌላው ደግሞ ዛሬ የተማር ነው የመጨረሻው ጊዜ መመደብ አለብን የጊዜ ጉዳይ ነው ሼ ዝችጋ የተናገሩት ለው የዓለሙ ቀድረ ልዕልሚ ለም የነሚ ምንድን ነው የወቅት ጊዜ ነው የጊዜ ጉዳይ ነው ጊዜ በጣም ያስፈልገዋል ጊዜ ያስፈልገናል የሰራ ነው አጥያትም ያጎደልነው ነገሮችን የምንተሳሰብበት ጊዜ ሊኖሮ ይገባል አንድ ሙስሊም ጊዜ ሊኖረው ይገባል ለምን ግማይ ሳት አይሆንም እህትሳብ ወቅቱ ለእህትሳብ ወቅት እህትሳብ ራሱን የሚያደርግበት ጊዜ ሊኖሮ ይገባል بزمة تندمو علمون مطالعة ما در قبض جزيل نورو يقبل من النجار مشغول ما مادر قبض قم هاي ساعات نتكلم مع الله سبحانه وتعالى نحاسب أنفسنا إهن هو اللي ما ما شاء الله سلزية ما شر شوزاري من دنو لو يعلم المرء قدر العلم لم ينم مالك جزيل يستوال جزيل النص أو علم كعلم تتك أمينات مهنية من فلكه هنا بارك الله فيكم نزي السوشيال ميديا مبالو نقرو جم فيسبوكم هلو نقر با بلات نتاكم جزي انداي مبن واساب ان قدر الحاجة قدر الحاجة ان نتاكم بارك الله فيكم ان شاء الله تعالى يزاري تمرت الزلاج، النابك ألن الله سبحانه وتعالى بزيح بتمكروا مكر يمن مكرنا لعلم የሚዘጋጁ ሰዎች አላህ ያድርገን ብዙ ትልቅ ረጅም መንገድ ነው የሚጠብቀን በእንደዚህ አይነት ምክሮች ልባችንና ነፍስያችንን ያላበረታን ካልሆነ ዕልም መማር አይቻልም ሐቂቃውን ልንነጋገር ዕልም መማር አንችልም እንደዚህ አይነት ምክሮችና አንድ የሚማር ሰው ለምን እንደሚማርና ምን አይነት ባህሪ መላበስ እንዳለበት ያላወቀ ከሆነ ፈሸል ሁሉ ጊዜ ፈሸል ነው ባለፈው አመት ተምረናል ከሁለት አመት በፊት ተምረናል ነገር ግን ምንም ነገር አናስታውስም ምንም ነገር ውስጣችን አልቀየረም አዋጢፋችን አስተሳሰባችን አልቀየረም ሁለት ዓመት ሶስት ዓመት ተምረናል ለምንድን ነው ዕልም አዳብ አለው ስርዓት አለው ያንን ስርዓት ካልተከተል ያንን አዳብ ካልተከተል የፈለግነው ነገር ብንቀራ ምንም ፋይዳ የለውም ለምን እንደምንቀራና ሁሉ ነገር መስተካከል አለበት ስለዚህ እንሻ ተዓላ እነዚህ እነዚ የዕልም ጥቅሞችን ወይም አንድ ሰው ዕል ለመማር ማሟላት ያለበትን ነገር ምን እንደሆነ ክዕል በፊት እንም ብዙ ጊዜ ሰጥተን ማወቅ መቻል አለብን ስለዚህ እንሻ ተዓላ ተላ ዛሬ ሶስቱን ቤቶችን አይተናል ነገ ነውን ይኖረንም አይኖረንም። ላ ተ የም ሰብት ይኖረናል የ ሰብት ከአራት አራት ጀምሮ سدس عند لا من كرايونال بارك الله فيكم سلام عليكم ورحمة الله وبركاته